አየሁኝ አፍቃሪ ለፍቅሯ መስዋዕት ስትከፍል በፍቅሩ ተማርካ አብርሽ አብርሽ ስትል። አረ ትገርማለች አፍቅራ በፍቅሯ የምታሸንፍ ነች። ውበቷ ማራኪ ፍቅሯ የጀግናን ልብ ጀግናን አንበርካኪ። ፈገግታዋ ልዩ ነጫጭ ጥርሶቿ ልክ እንደ በረዶ ማነው እምቢ የሚለው በዚህ ልጅ ተወዶ። ደሞ እኮ በቃላት አይደለም ፍቅርን ያወራችሁ በዜማም አይደለም ፍቅርን ያዜመችው። የምትወደውን ሁሉን ነገር ትታ ቤተሰብ እያላት አትጂ ሩታ ከሁሉም ነገር ፍቅሯን አስበልጣ ሀገር አስደነቀች ወደሱ ስትመጣ። አያችሁ የምር አፍቃሪ ናት። ይህን ማይቶ እሱስ መቼም ቢያላት። ልንገርሽ ሩታ አንቺ ትለያለሽ ለፍቅሯ የምትሞት የምር አፍቃሪ ነሽ። ውዴ ስሚኝማ ስለ ውዱ ባልሽ አድምጪ ልንገርሽ። ምርጫሽ ትክክል ነው ከቶ መች ተሳሳትሽ። የቆንጆዎች ቆንጆ የጀግናዎች ጀግና ልቡን የከፈተ ዳግም እንደገና። በጣም የዋህ ሰው ነው ለሚወደው ሰው ሟች ለራሱ የማይኖር ለሌሎች መኖርን ሁሌ የማይሰለች። በሌሎች ፈገግታ እሱ የሚደሰት ካለው የሚቆረስ ፍጹም የማይሰስት። አንቺ የወንድሜ ሚስት የወደፊት ምራቴ ስለ ውዱ ባልሽ አድምጪ ልንገርሽ። ምርጫሽ ትክክል ነው ከቶ መች ተሳሳትሽ። ለራሱ ሳይሆን ላንቺ ሚኖርልሽ ፍቅሩ ያሸነፈሽ ጀግና ነው የልብሽ። አንቺ እንዳፈቀርሽው እሱም አፍቅሮሻል በውብ ማንነትሽ ተሸንፎልሻል። ካንቺ ጋራ ሊሆን ወዶ ፈቅዶልሻል። በቃ ምን ልበልሽ ህይወቱን ሰጥቶሻል። ሩታዬ የኔ ውድ እንወድሻለን። ወልዳችሁ ክበዱ እንዳትለያዩ። እሱ ካንቺ ውጪ አንቺም ከሱ ውጪ ፈጽሞ እንዳታዩ። ስላዳመጣችሁኝ አመሰግናለሁ። እኔ ራሱ ወሰደችኝ እኮ ሲልክ ደግሞ ችግር አለባት። ሁሌ ግጥም ስተርፍ ታለቅሳለች እንዴ? ከውስጤ ስለምጽፈው ነው።